ዴቪድ ደሂያ ከዓለም ዋንጫ ውጪ መሆኑ ተረጋግጧል። ተጫዋቹ እንግዲህ በጉዳት ምክንያት አይደለም ከዓለም ዋንጫ ውጪ የሆነው። ሊዝ ኤንሪኬ ለዓለም ዋንጫ ይዘው የሚጓዟቸውን የመጀመሪያ ዙር 55 የተጫዋቾችን ዝርዝር ይፋ አድርጓል ስፔን ብሔራዊ ቡድን። እና ከነዚህ 55 ተጫዋቾች መካከል አምስቱ ግብ ጠባቂዎች እንደሆኑ ተናግሯል። ከነዚህ አምስት ግብ ጠባቂዎች መካከል ዴቪድ ደሂያ አልተካተተም። ኦናይ ሲሞን የአትሌቲክ ቢልባኦ ግብ ጠባቂ የወቅቱ የስፔን ቁጥር አንድም ሆኖ እያገለገለ ነው የሚገኘው። ሮበርት ሳንቼዝ የብራይተኑ ግብ ጠባቂ፣ እንደዚሁም ደግሞ ዴቪድ ራያ የብሬንትፎርዱ ግብ ጠባቂ ለስፔን ብሔራዊ ቡድን ከተጠሩት መካከል ናቸው። ከዚያ ውጭ ኬፓ አሪዛባላጋና የሄታፌው ግብ ጠባቂ ዴቪድ ሶሪያ ያልተጠበቀ ጉዳትና ሌሎች ምክንያቶች ካሉ በተጠባባቂነት ለስፔን ብሔራዊ ቡድን መጠራታቸው ተሰምቷል። ዴቪድ ደሂያ ከአምስቱ ውጪ መሆኑ ምናልባት ሊገርም ይችል ይሆናል፣ ግን ወደ ዓለም ዋንጫ እንደማይሄድ አስቀድሞም ቢሆን የሚታወቅ ነው። በሉዊዝ ኤንሪኬ ስር ለመጨረሻ ጊዜ ከተጫወተ ሁለት ዓመት ሞልቶታል። ለስፔን ብሔራዊ ቡድን 2020 ላይ በዩኤፋ ኔሽንስ ሊግ በዩክሬን 1-0 ሲሸነፉ ግብ ጠባቂ እንደነበር እናስታውሳለን። ለመጨረሻ ጊዜ 90 ደቂቃ ተሰልፎ የተጫወተው በዚያ ጨዋታ ነው። ለግቧ መቆጠር ስህተት የሰራው ዴቪድ ደሂያ ነበር እና ከዚያ በኋላ ወደ ስፔን ብሔራዊ ቡድን አልተጠራም። ሌላ እንግዲህ ወደ ብሔራዊ ቡድኑ ከተጠሩ ተጫዋቾች መካከል ምናልባት በመስመር ተከላካይነት የሚጫወቱት ሶስት ተጫዋቾች ታውቋል። አሌሃንድሮ ባልዴ፣ እንደዚሁም ጆርዲ አልባ እና ሆሴ ሉዊስ ጋያ ከተጠሩ ተጫዋቾች መካከል መሆናቸው ተጠቅሷል። የተቀሩት ተጫዋቾች ማንነት ግን እስካሁን ድረስ በስፔን ብሔራዊ ቡድን በኩል ይፋ አልተደረገም። ራኡል የቀድሞ የሪያል ማድሪድ ኮከብ ከጀርመኑ ክለብ ሻልክ 04 የማሰልጠን ጥያቄ ቀርቦለት ውድቅ ማድረጉ ተሰምቷል። በሪያል ማድሪድ አሁን ላይ ካስቲያውን እያሰለጠነ እንዳለ ይታወቃል ወጣቱን ቡድን እና በዚህ ኃላፊነት መቀጠል እንደሚፈልግ አስታውቋል። ሻልክ የቀድሞ ክለቡ ነው። ለራኡል ከ2010 እስከ 2012 ድረስ ለሁለት ዓመታት ተጫውቷል በጀርመኑ ክለብ እና በዛ በነበረው ቆይታ 98 ጨዋታ አድርጎ 40 ግቦችን አስቆጥሯል። ከዚያ ውጪ የዲኤፍቢ ፖካል ዋንጫን ሻልክን አሸናፊ አድርጓል እና በክለቡ ታሪክ ብቸኛ የዲኤፍቢ ፖካል ዋንጫ ነው በወቅቱ ያሳካው ሻልክ 04 እና እንደዚህ አይነት ጥሩ ጊዜ በተጫዋችነት አሳልፎ ነበር። አሁን በድጋሚ እንግዲህ ይህንን ክለብ እንዲይዝ ጥያቄ ቀርቦለት ውድቅ ማድረጉ ተሰምቷል። ሻልክ ራኡል ጥያቄያቸውን ውድቅ ማድረጉን ተከትሎ የቀድሞውን የቡሃም አሰልጣኝ ቶማስ ሬስን የክለቡ አዲስ አሰልጣኝ አድርገው የመሾም እቅድ እንዳላቸው እንደዚሁ ተሰምቷል። ኢንተር ሚላን ክብረ ወሰን የሆነ 439.6 ሚሊዮን ዩሮ ገቢ ማግኘቱን አስታውቋል። በ2022 ከቀደመው ዓመት ጋር ሲነጻጸር የ140 ሚሊዮን ዩሮ ጭማሪ እንዳለው ይፋ አድርጓል። ክለቡ በ2021 364.7 ሚሊዮን ዩሮ ነበር ገቢ አግኝቶ የነበረው። ክለቡ ከፍተኛ ገቢ ቢያገኝም በዚህኛው በተጠናቀቀ በ2022 የውድድር ዓመት ግን ደግሞ 140 ሚሊዮን ዩሮ መክሰሩን አስታውቋል። ግን ኪሳራው በጎ ነው ተብሏል። በ2021 አስመዝግቦት የነበረው ከነበረው የኪሳራ መጠን የ105 ሚሊዮን ዩሮ ለውጥ አሳይቷል ተብሏል። በአጠቃላይ በ2021 ከስሮ የነበረው የገንዘብ መጠን 245.6 ሚሊዮን ዩሮ እንደነበረ እናስታውሳለን። ኢንተር ሚላን ከፍተኛ ውዝግብ ውስጥ ነው የሚገኘው። አሁን ላይ የክለቡ ባለሀብቶች ክለቡን የመሸጥ ፍላጎት አላቸው በሚል በስፋት ሲነገር እንደነበር ሰሞኑ እናስታውሳለን። የክለቡ ፕሬዚዳንት ስቴቨን ዣንግ በፍጹም ሀሰት ነው እና ከክለቡ ጋር በየትኛውም ሁኔታ ውስጥ ቢሆን እንቀጥላለን፣ ያለፉትን ሶስት ዓመታት በብዙ ጣውረዶች ውስጥ ተጉዘናል፣ አሁንም ይሄንን መንገድ እንቀጥላለን የሚል አስተያየታቸውን ሰጥተዋል። ፓብሎ ማሪ የቀድሞው አርሰናል እንበለው በውሰት አሁን ለሞንዛ ነው እየተጫወተ የሚገኘው በጣሊያኑ ክለብ። ትላንትና ጣሊያን ውስጥ በሚላን አቅራቢያ በምትገኝ አንድ የገበያ ማዕከል ውስጥ በስለት ከጀርባው ተወግቷል እና ብቻውን አልነበረም፣ ባለቤቱ ነበረች። ከዚያ ውጪ ህፃን ልጁም አብሮ ነበር እና ከጀርባ እንግዲህ ድርጊቱን የፈጸመው ግለሰብ መሳሪያም አንግቶ እንደነበረ ተነግሯል። ግን ሰዎችን ሲወጋ የነበረው በስለት እንደነበረ የጣሊያን ጋዜጦች ዘግበዋል። ከኋላ እየሄደ ነው ሁሉንም ሰዎች ሲወጋ የነበረው እና በወቅቱ አንድ ሰው ሞቷል በዚህ በደረሰው ጥቃት እና ደግሞ አራት ከማሪ በተጨማሪ ሌሎች ሰዎች ጉዳት ደርሶባቸዋል እና ማሪ ከጉዳቱ በኋላ በፍጥነት ነው ወደ ሆስፒታል የተወሰደው። እንግዲህ ከጉዳቱ በኋላ ለመጀመሪያ ጊዜ አስተያየቱን ሰጥቷል። በፍጥነት ማን ነው በመትረፌ ዛሬ በመትረፌ በጣም እድለኛ ነኝ፣ ምክንያቱም አጠገቤ ሰው ሲሞት ተመልክቻለሁ የሚል አስተያየቱን ሰጥቷል። ከዚህ ውጪ የ51 ዓመቱ ማሲሞ ታራንቲኖ በጣም እየተሞገሰ ነው የሚገኘው። የቀድሞ የናፖሊ የኢንተር ሚላን እና የቦሎኛ ተጫዋች ነው። አሁን ላይ በሮማ ወጣቶች ቡድን እየሰራ ነው የሚገኘው። ግለሰቡን መሳሪያ የነጠቀው ሰው ይሄ ነው፣ ይሄ የቀድሞ ተጫዋች ነው እና
ከድርጊቱ በኋላ አስተያየቱን ተጠይቆ ስለ ሁኔታው ሲያብራራ የተለየ ነገር አላደረኩም እኔ ጀግና አይደለሁም የሚል አስተያየቱን ሰጥቷል። ግን ምናልባት ግለሰቡ መሳሪያውን ተጠቅሞት ቢሆን ኖሮ የሰዎች ህልፈት መጠን በጣም ሊጨምር እንደሚችልና ለድርጊቱም ብዙዎች ያሞካሹት ነው የሚገኙት። አድሪያኖ ጋሊኒ የክለቡ ፕሬዝዳንት እንደዚሁም ራፋኤሌ ፓላዲኖ የክለቡ አሰልጣኝና አርቱሮ ካናሌስ የተጫዋቹ ወኪል ፓብሎ ማሪ የደረሰበት ጉዳት ለህይወት የማያሳስብ እና ምናልባትም ወደ እግር ኳስ ተጫዋችነት መመለስ እንደሚችል እንደዚሁ አስተያየታቸውን ሰጥቷል። የእንግሊዝ ፕሪሚየር ሊግ ጨዋታዎች የ14ኛ ሳምንት ከነገ ጀምሮ ይደረጋሉ። ሌስተር ሲቲ ከማንቸስተር ሲቲ ነገ 8 ሰዓት ከ30 ላይ ይጫወታሉ። ፔፕ ጓርዲዮላ ከጨዋታው አስቀድሞ ጋዜጣዊ መግለጫ ሲሰጡ በውድድር ዓመቱ 17 ግብ ያስቆጠረ አጥቂያቸውን በተመለከተ ነገ በጨዋታው ላይ የመሰለፍ እድል አለው የሚል አስተያየታቸውን ሰጥቷል። ግን ከጨዋታው አስቀድሞ ዛሬ ከሰዓት በመንሰራው የመጨረሻ ልምምድ ላይ ስለመሰለፍ ያለ መሰለፉ የመጨረሻው ሳኒ እንወስናለን የሚል አስተያየታቸውን ሰጥቷል። ብራይተን ከቼልሲ ነገ ሌላ የሚደረግ ጨዋታ ነው። ግራሃም ፖተር ወደ ቀደመ ክለባቸውን የሚመለሱት እና በአሜክስ ምን አይነት አቀባበል ተጠብቃለ ተብሎ ተጠይቆ በብራይተን የሚወዱኝም የሚጠሉኝም ሰዎች አሉ የሚል አስተያየቱን ሰጥቷል። ከዚያ ውጪ ህይወት እድል ትሰጣለች እና መጠቀም ያለ መጠቀም የባለቤቱ ፈንታ ነው። አውቃለሁ ይሄንን ውሳኔ ወሰንኩበት ጊዜ ለሁለታችንም ለክለቡም ለኔም ጥሩ አልነበረም፣ ግን ደግሞ ይሄን መጠቀም ያስፈልግ ነበር። በእግር ኳስ እንደዚህ አይነት ሁኔታዎች ይፈጠራሉ የሚል አስተያየቱን ሰጥቷል። ሊቨርፑል ከሊድ ነገ ምሽት 3:45 ላይ የሚደረግ ጨዋታ ነው። ይሄ ጨዋታ እሁድ ነበር አስቀድሞ ይደረጋል ተብሎ የነበረው እና የብዙዎች ጥያቄ እንዴት ነገ ሊደረግ ቻለ እና ሰዓቱም ያልተለመደ ነው። ብዙ ጊዜ ማክሰኞ ከናፖሊ ጋር የቻምፒዮንስ ሊግ ጨዋታ አለበት እና በዚያ ምክንያት ነው ጨዋታው ከእሁድ ወደ ቅዳሜ እንዲዛወር የተደረገው። ከዚያ ውጭ እንግዲህ የሊድስ ደጋፊዎች ነገ የሁለተኛው አጋማሽ ከመደረጉ አስቀድሞ ከስታዲየም ሊወጡ ይችላሉ ተብሏል። ምክንያቱም ከሊቨርፑል ወደ ሊድስ የሚጓዘው የመጨረሻው ባቡር ጨዋታው ከመጠናቀቁ አስቀድሞ ነው የሚጓዘው እና ቡድናቸው የሚመራ ከሆነ በተለይ እንግዲህ በሁለተኛው አጋማሽ ሜዳ ውስጥ ላንመለከታቸው እንችላለን ማለት ነው። ስፔን ላሊጋ ቫሌንሲያ ከባርሴሎና ምሽት 4 ሰዓት ላይ ይገናኛሉ። ካዲስ ከአትሌቲኮ ማድሪድ 11:15 ላይ የሚደረግ ጨዋታ ነው። በጣሊያን ሴሪያ ነገ ጥሩ ጨዋታዎች አሉ። በተለይ ናፖሊ ከሳስኦሎ የሚያደርጉት ጨዋታ ቀን 10 ሰዓት ላይ በሳምንቱ ከሚደረጉ አዝናኝ የጣሊያን ሴሪያ ጨዋታዎች አንደኛው ነው። ሌቼ ከዩቬንቱስ 1 ሰዓት ላይ ምሽት ይጫወታሉ። ኢንተር ከሳምፕዶሪያ ነገ በጣሊያን ሴሪያ ሌላ የሚደረግ ጨዋታ ነው። በጀርመን ቡንደስሊጋም እንደዚሁ ጨዋታዎች ይደረጋሉ። ነገ ፍራንክፈርት ከቦሩሲያ ዶርትመንድ ምሽት 1:30 ላይ የሚያደርጉት ጨዋታ ይጠበቃል። ማሪዮ ጎቶዘ በፍራንክፈርት አሁን እየተጫወተ እንዳለ ይታወቃል። ስለዚህ የቀድሞ ክለቡን የሚገጥምበት ጨዋታ ነው። ባየር ሚኒክ ከማይንዝ ቀን 10:30 ላይ ይገናኛሉ። ከዚያ ውጭ አርቢ ላይፕዚግ ከባየር ሊቨርኩሰን ነገ በጀርመን ቡንደስሊጋ የሚደረጉ ጨዋታዎች ናቸው። የኢትዮጵያ የሴቶች ፕሪሚየር ሊግና የከፍተኛ ሊግ ውድድር የዕጣ ማውጣት ስነ ስርዓት የሚከናወንበት እለት መገፋቱን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። የ2015 የውድድር ዓመት እንግዲህ ጥቅምት 22 2015 የዕጣ ማውጣት ስነ ስርዓት ይደረጋል በሚል አስቀድሞ መርሃ ግብር ወጥቶለት ነበር። ነገር ግን አዲስ በተስተካከለው መርሃ ግብር መሰረት ጥቅምት 26 የዕጣ ማውጣት ስነ ስርዓቱ እንደሚደረግ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ከጠዋቱ 3 ሰዓት በጁፒተር ሆቴል የዕጣ ማውጣት ስነ ስርዓቱ ይደረጋል ተብሏል። የምዝገባ ማጠናቀቂያ ጊዜ ከዚህ ቀደም በተገለጸው መሰረት ጥቅምት 25 የሚደረግ ይሆናል። ከዚያ ውጪ የውድድሩ የመጀመሪያ ቀንም ለውጥ አልተደረገበትም። ህዳር 10 የኢትዮጵያ የሴቶች ፕሪሚየር ሊግና ከፍተኛ ሊግ የሚጀመርበት ቀን ነው። የፍራንክፈርት ማራቶን የፊታችን እሁድ ይደረጋል ከነገ በስቲያ። ይሄ የማራቶን ውድድር ከሁለት ዓመት በኋላ ነው የሚደረገው። በ2020 እና በ2021 በኮሮና ቫይረስ ምክንያት ለሁለት ዓመታት ሳይደረግ እንደነበረ እናስታውሳለን። በዚህ ዓመት እንግዲህ የፍራንክፈርት ማራቶን እንደሚደረግ አዘጋጆቹ አስታውቀዋል እና በውድድሩ ላይ የሚሳተፉ አትሌቶችም የመጨረሻ ዝርዝራቸው ታውቋል። በውድድሩ ላይ የሚሳተፉ በወንዶችም በሴቶችም በርከት ያሉ ኢትዮጵያውያን አትሌቶች አሉ። በወንዶች 6 አትሌቶች ይሳተፋሉ፣ በሴቶች ደግሞ 4 አትሌቶች ይሳተፋሉ። የአትሌቶችን ስም ለመጥቀስ ያክል በተስፋ ጌታሁን፣ ገብሩ ረዳኸኝ፣ ደረሰህ ባለው፣ አሰፋ መንግስቱ፣ ከዚያ ውጪ ደረሰ ኡልፋታ እና አሸናፊ ገብሩ በውድድሩ ላይ የሚሳተፉ ወንድ አትሌቶች ናቸው። በወንዶች ረገድ ከኬንያውያን በኩልም ጠንከር ያለ ፉክክር እንደሚኖር ይጠበቃል። ልክ እንደ ኢትዮጵያውያን ሁሉ 6 ኬንያውያን አትሌቶች በውድድሩ ላይ ይሳተፋሉ። በነገራችን ላይ አሸናፊ ገብሩ የመጀመሪያ የማራቶን ውድድሩን ነው በዚህ የፍራንክፈርት ማራቶን የሚያደርገው። በሴቶች በኩል የሺቼ ኮሌ፣ አታለል አንሙት እንደዚሁም ደግሞ ዝናሽ ለማና መሰረት አበባየሁ በውድድሩ ላይ የሚሳተፉ ኢትዮጵያውያን አትሌቶች ናቸው።